እንደምን አላችሁ ተማሪዎች? ባለፉት ተከታታይ 5 ሌሰኖች ወርልድ ክላይሜት ክላሲፊኬሽንስ ቤዝድ ኦን ዘ ኮፐን ክላሲፊኬሽን ስናይ ቆይተናል። ዛሬ ደግሞ ሎካል ክላይሜት ክላሲፊኬሽን ኦፍ ኢትዮጵያን የምናይ ይሆናል። ለቻናሉ አዲስ ከሆናችሁ ሰብስክራይብ እንድታደርጉ እንዲሁም የምለቃቸው ቪዲዮዎች ቶሎ እንዲደርሳችሁ ላይክ እና ሼር እንድታደርጉ እጠይቃለሁኝ። ወደ ሌሰኑ እንሄዳለን። Local climate of Ethiopia is classified based on that is altitude, temperature and growing season length ነው። እንግዲህ በእነዚህ በሶስቱ መሰረታዊ ጉዳዮች ላይ የኢትዮጵያ የራሷ ሎካል የሆነ ክላይሜት አለ። ስለዚህ ይሄ ክላይሜቱ የምንከፍለው አልቲቲዩድን፣ ቴምፕሬቸርን እና ግሮዊንግ ሲዝን ሌንግዝን ያ ማለት አንድ ሰብል በቅሎ እስከሚሰበሰብ ድረስ ለሚፈጅበትን ጊዜ አጠቃላይ ያንን ታሳቢ በማድረግ ይህንን ክላሲፋይ እናደርጋለን ማለት ነው። So based on that, the Ethiopian climate is classified or divided into 5 primary climatic zones. ስለዚህ በአምስት ዋና ዋና እንከፍለዋለን። የመጀመሪያው በረሃ ነው። በረሃ ማለት ከኢንተርናሽናል ስታንዳርዱ ጋራ ሆት ሎውላንዶች ጋራ የሚገናኘው ነው። ሁለተኛው ሰብዲቪዥን ቆላ የምንለው ነው ኦር ሰሚ አሪድ ልንለው እንችላለን። ኤንድ ወይና ደጋ የምንለው ቴምፕሬት ዓለም አቀፍ ደረጃ ኢንተርናሽናል ደረጃ ኦር ባለፈው ክላሲፊኬሽናችንም ቴምፕሬት ያልነው ወይና ደጋ ልንለው እንችላለን። the fourth one is ደጋ ነው ኦር ኮልድ ቴምፕሬት የምንለው ኮልድ ቴምፕሬት ሃይላንድ ነው። and the fifth one is ውርጭ ይባላል ኦር አልፓይን ልንለው እንችላለን። ሶ እንግዲህ ከአልቲቲዩድ ላይ ካየን ዝቅተኛው በረሃ ነው። ከ500 እና ከዛ በታች ሜትር አባቭ ሲ ሌቭል የሆኑ ከበረሃ ይጀምርና ቆላ ያደገ ወይና ደጋ ደጋ ያለ ውርጭ ደግሞ ከፍተኛው የመጨረሻው ላይ ከፍተኛው አልቲቲዩድ ላይ የሚገኘው ነው ማለት ነው። ሶ እንግዲህ እንደምታዩት እዚህ ካርታም ላይ በረሃ የምንላቸው እነዚህ አፋር አካባቢ ላይ እዚህ እንደምታዩት፣ እዚህ ደግሞ ሶማሊያ አካባቢ ሰምዋት እዚህ ጋምቤላ አካባቢም የተወሰነ አለ ማለት ነው። እንደዚሁም ቆላ የምንለው እንደዚህ ሰፊውን ኤሪያ ሸፍኖ የምታዩት ነው። ይሄኛው ቢጫ የሆነው አጠቃላይ እሱ ቆላ ነው። ወይና ደጋ እነዚህ አረንጓዴ ደማቅ አረንጓዴዎቹ ናቸው። ዜን ደጋ የምንለው ደግሞ ይሄኛው እርሳስ መልኩ ደጋዎች ናቸው። እነዚህ እንደምታያቸው ወደ ሴንትራል ፓርት ኦፍ ኢትዮጵያ ይሄ ወደ ተወሰነ ወደ ሰሜን ውርጭ በዋናነት ይሄ አሁንም መሀል ኢትዮጵያንና አርሲ ባሌ አካባቢ እዚህ የተወሰነ እዚህና አካባቢ የያዘ ነው ማለት ነው። ራስ ዳሸን እነዚህ አካባቢዎች ላይ ከቨር ያደርጋል ማለት ነው ይሄ ውርጭ የምንለው። ሶ አጠቃላይ ይሄ ነው እንግዲህ ዋና ዲቪዥን። አሁን ደግሞ እያንዳንዱ ምን አይነት በከፍታ ደረጃ በክላይሜት ደረጃ ምንድነው የሚመስለው የሚለውን ኢኮኖሚክ አክቲቪቲ ምንድነው የሚለው የሚበቅሉ ሰብሎች ምንድናቸው የሚሉትን በቀጣይ የምናይ ይሆናል ማለት ነው። ሶ የመጀመሪያው በረሃ ያልነው ነው ኦር ሆት ሎውላንድስ ያልነው ነው። ይሄ በዋናነት አልቲቲዩዱ ቅድም እንዳልኳችሁ it is below 500 meters above sea level or below sea level ሊሆን ይችላል። ስለዚህ ከ500 ሜትር በታች ያለው አጠቃላይ በረሃ ልንለው እንችላለን። basically it is characterized by or its climate is desert like ነው with high temperatures above 30 degree centigrade። ስለዚህ ቴምፕሬቸሩን ካየነው ከ30 እና ከዛ በላይ ዲግሪ ሴንቲግሬድ ከቨር የሚያደርግ ነው ማለት ነው። ሬንፌሉ ለዛን 16 ኢንች ነው አኑዋሊ። እንግዲህ 16 በ25.4 ብታባዙት እስከ 300 ሚሊ ሜትር ድረስ የሚደርስ ዝናብ ነው ማለት ነው። ካራክተሪስቲኩን ካየነው the area is hot, dry with strong winds, low humidity and minimal cloud cover ነው። ስለዚህ አካባቢ ካራክተራይዝድ የሚደረገው በጣም ሆት የሆነ ድራይ with strong winds ነው። ሶ ይሄ እንግዲህ በዚህ ካራክተራይዝድ ይደረጋል። እንዳያችሁት ሎ ሂዩሚዲቲ ነው ያለ and cloud coverም በጣም ዝቅተኛ ነው ማለት ነው። the regions cover አፋር ቅድም ያልኳችሁ አፋር ሎውላንድስ፣ ሶማሌ ሎውላንድስ እዚህ አካባቢ ጋምቤላ አካባቢ እንዲሁም እዚህ አካባቢ ላይ የተወሰነ ኤሪያ ሳውዝ ኢትዮጵያ አካባቢ የተወሰነ
ሎላንድ ላይ በረሃ የምንለው ኦር ሆት ሎላንድ የምንለው አለ ማለት ነው። The main economic activity around here is pastoralism due to the harsh environment conditions. So ይሄ ፓስቹራሊዝም የምንለው እንስሳት በማርባት ላይ ከቦታ ቦታ ውሃ ባለበት ቦታ እየተንቀሳቀሱ እንስሳቶቻቸውን እያረቡ የሚኖሩትን ይህን ታይፕ ኦፍ ኢኮኖሚክ አክቲቪቲ ፓስቹራሊዝም እንለዋለን ማለት ነው። ሶ ይሄ ዶሚናንት ነው እነዚህ አካባቢዎች ላይ። በረሃ አካባቢ ላይ ግመል ሊሆን ይችላል፣ ፍየል ሊሆን ይችላል። እነዚህ ዋናነት የሚታወቁ ናቸው ማለት ነው። ሶ እንግዲህ የሁለተኛው ቆላ ኦር ሰሚ አሪድ ነው። ከስሙ እንደምትረዱት ሰሚ አሪድ ነው፣ ያው ሞቃታማ ነው ማለት ነው። አልቲቲዩድን ካየነው ቢቲዩን 500 up to 1500 ሜትር አባቭ ሲ ሌቨል ነው። ስለዚህ ከ500 እስከ 1500 ሜትር ባለው እዚህ ውስጥ ከፍታ ውስጥ ያለው ቆላ እንለዋለን። The climate is warm to hot with moderate humidity ነው ማለት ነው። ሬንፌሉ it is about 16.4 to 32.8 inches ነው። with some regions like Gambella receiving up to 64 inches። እንግዲህ ይሄ ከ16 እስከ 32 ኤክሴፕሽናል ኬዝ ጋምቤላ አካባቢ ቅድም ያልኳችሁ እዛ አካባቢ ላይ ባሮ አኮቦ ሎውላንድ it is በጣም ዌተስት የሚባለው ኤሪያ ከሎውላንዶች የባሮ አኮቦ ሎውላንድ ነው። ሶ ባሮ አኮቦ ደግሞ እዚህ ጋምቤላ አካባቢ የሚገኝ ነው። ስለዚህ ይሄ አካባቢ ግን እስከ 64 ኢንች የሚደርስ ዝናብ ኦልሞስት ይሄ ዝናብ በወይና ደጋ እና ደጋ አካባቢ ላይ የሚገኝ ዝናብ ነው ማለት ነው ይሄ። ሶ ይሄንን ከዛ ውጭ ግን ከ16.4 እስከ 32.8 ኢንች ነው ማለት ነው ዝናቡ እዚህ ቆላ አካባቢ ላይ። ቴምፕሬቸሩን ካየነው አቨሬጅ አኑዋል ቴምፕሬቸር ቢትዊን 20 ዲግሪ ሴንቲግሬድ and 30 ዲግሪ ሴንቲግሬድ ነው። ስለዚህ አሁን ቴምፕሬቸሩ ምን እያደረገ ነው? አልቲቲዩዱ በጨመርን ቁጥር እንግዲህ ቴምፕሬቸሩ እየቀነሰ ይመጣል ማለት ነው። ከ20 እስከ 30 ቅድም ከ30 በላይ ነበር ያልነው የበረሃው፣ ቆላ ግን ከ30 እስከ 20 ባለው ውስጥ ነው ማለት ነው። their agriculture basically based on sorghum, finger millet, groundnuts, cowpeas and sesame። እነዚህ የመሰሉ ማሽላ፣ ዳጉሳ፣ ኦቾሎኒ፣ ሰሊጥ እንዲህ አይነቶቹ አይነት ሰብሎች እዚህ አካባቢ ላይ እርሻ ይካሄዳል ማለት ነው። ሶ እንግዲህ ይሄ ቆላ ቅድም ያልኳቸው አካባቢ በዋናነት በጣም ሰፊ ኤሪያ የሚያካልል ነው። ይሄኛው የምታዩት ይሄ እንግዲህ ከ500 እስከ 1500 ከፍታ ላይ የሚገኙ ኤሪያዎች ናቸው ማለት ነው እነዚህ። and the third one is ወይና ደጋ or temperate highlands የምንላቸው ናቸው። እነዚህ ደግሞ አልቲቲዩዳቸውን ካየነው ቢትዊን 1500 to 2300 ሜትርስ ነው አባቭ ሲ ሌቨል። ስለዚህ ከ1500 እስከ 2300 ከፍታ ውስጥ ያለው ኤሪያ ወይና ደጋ ኦር ቴምፕሬት ሃይላንድ ልንለው እንችላለን ማለት ነው። እዚህ ላይ እንደምታዩት እዚህ ላይ ወይና ደጋዎች ማለት እነዚህ አረንጓዴዎች ናቸው ቅድም ያልኳቸው፣ እነዚህ አካባቢዎችን የሚያጠቃልል ነው። ክላይሜቱ it is temperate with moderate temperature ነው። ይሄኛው ወይና ደጋ ማለት በጣም ለሰው ልጅ ተስማሚ የሚባለው በሀገራችን ደረጃ ኦልሞስት እስከ 70% በላይ የኢትዮጵያ ሕዝብ የሚኖርበት አካባቢ ይሄኛው ወይና ደጋው ነው ማለት ነው። ሬንፌሉ ካየነው አቨሬጅ አኑዋል ሬንፌል ኦልሞስት 48 ኢንችስ ነው፣ 48 ኢንች ነው። ስለዚህ የዚህ የወይና ደጋ አቨሬጅ አኑዋል ሬንፌሉ 48 ኢንች ነው ማለት ነው። ቴምፕሬቸሩን ካየነው it is between 15 up to 20 ዲግሪ ሴንቲግሬድ ነው። ቆላ ላይ ቅድም ስንት ብለናል? ከ30 እስከ 20 ባለው ነው። እዚህ ደግሞ ከ20 እስከ 15 ባለው ውስጥ ነው ማለት ነው ቴምፕሬቸሩ የወይና ደጋው። here common crops are wheat, ጤፍ፣ barley, maize, chickpeas and haricot beans ናቸው። እነዚህ ጤፍን የመሰለ ስንዴን፣ ገብስን የመሰሉ በቆሎን፣ እነዚህ ምርቶች ሰብሎች እዚህ አካባቢ ወይና ደጋ አካባቢ የታወቁ ናቸው ማለት ነው። so the fourth one is ደጋ or cold temperate highland የምንለው ነው። እዚህ ላይ አልቲቲዩዱ እንግዲህ እየጨመረ ነው ያያችሁት ነው። ከ2300 እስከ 3300
ሜትር አባቭ ሲ ሌቭል ነው። and here the climate is cold with low temperatures particularly winter ነው። ይህ አካባቢ አልቲቲዩድ ጨምሯል ብያችኋለሁ። ሶ ቴምፕሬቸሩ ኮልድ የሆነ ነው የደጋ with low temperatures particularly winter በተለይ በዊንተር ጊዜ ኮልድ በጣም ቀዝቃዛ የመሆን የሆነ ነው። ቴምፕሬቸሩ አጠቃላይ ግን ስናየው ሎው ነው ማለት ነው። ሬንፌሉ ከ40 እስከ 80 ኢንች ነው አኑዋል ሬንፌሉ ማለት ነው። the temperature in the coldest months በጣም ቀዝቃዛ የሚባለው ወር ላይ ቴምፕሬቸር ድሮፕስ below 10 ዲግሪ ሴንቲግሬድ። ስለዚህ በጣም ቀዝቃዛ በሚባለው ወር ላይ ወቅት ላይ ከ10 ዲግሪ ሴንቲግሬድ በታች ይመዘገባል ማለት ነው በዚህ በደጋ አካባቢ። ኮመን ክሮፕስ እነዚህ ዊት፣ ሃይላንድ ፐልስስ፣ ሃይላንድ ኦል ሲድስ እነዚህ በጣም የታወቁ ሰብሎች ናቸው ማለት ነው። ኤሪያው ከቨር የሚያደርገው ቅድም እንዳልኳችሁ ደጋ የምንለው እነዚህ በጣም ትንሽ ናቸው። እነዚህ እርሳስ መልክ ያላቸው አካባቢዎች ከቨር ያደርጋል ማለት ነው። ሶ ሌላው የአምስተኛው ግሩፓችን እና የመጨረሻው ውርጭ ነው ኦር አልፓይን ነው። የመጨረሻ ይሄ ደግሞ በጣም ተራራ አካባቢ ላይ ከፍተኛ ተራራዎች ላይ የሚገኝ ነው አብዛኛው። ሶ ይሄ አልቲቲዩዱ አባቭ 3300 ሜትር አባቭ ሲ ሌቭል ነው። 3300 ሜትር እና ከዛ በላይ አካባቢዎች ላይ ሪከርድ ያለው እነዚህ ከፍታ ያላቸው ቦታዎች ውርጭ ናቸው። አልፓይን ክላይሜት እንላቸዋለን። Here the climate of these areas is alpine type with temperatures averaging below 10 degree centigrade። ስለዚህ average temperatureአቸው እዚህ አካባቢ ላይ ከ10 ዲግሪ ሴንቲግሬድ በታች ነው ማለት ነው። and the rainfall is between 35.2 to 80 inches ነው ማለት ነው። እንግዲህ ዝናቡም እየጨመረ እንደምታዩት ዝናቡ እየጨመረ ነው የሚመጣው። so regions include here afro alpine የምንላቸው ሰማያዊ ያሉባቸው አካባቢዎች ናቸው። እዚህ ሰሜን ማውንቴን አካባቢ እዚህ አካባቢ ላይ እዚህ ጮቄ ጎጃም ጮቄ አካባቢ ላይ እንዲሁም እዚህ ባሌ አርሲ አካባቢ ተራሮች ላይ እነዚህ ላይ ባሌ ተራራ ላይ የሚገኙ ናቸው ማለት ነው። ሶ ኮመን ክሮፕ ሄር ባርሊ ነው። እንግዲህ እዚህ ላይ ገብስ ነው ማለት ነው የሚታወቀው። እዚህ እንግዲህ ተማሪዎች የዩኒት 2ን የ11 ክፍል ዩኒት 2 ማጠቃለያችን ይህንን ይመስላል። በሌሎች ቪዲዮዎች እስከምንገናኝ ደህና ቆዩኝ።